የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የምስራች ድምጽ የመገናኛ ዘዴዎች አገልግሎት በአዲስ አበባ ቦሌ መንገድ አሳይት ምርት ቤት ወይም ኒውዮርክ ካፌ ፊት ለፊት ጌቱ ቢዝነስ ማዕከል ሶስተኛውን የመንፈሳዊ መጻሕፍትና የካሴት መደብር ከፈተ። የትምህርተ መለኮት የመንፈሳዊ መጻሕፍትን እንደዚሁም በኦዲዮ በቪዲዮ የተቀረጹ መዝሙሮችንና መንፈሳዊ ፊልሞችን በጅምላ በችርቻሮ የሚያከፋፍል ስለሆነ መጥተው ይጎብኙን። በመደብሩ አገልግሎት ይደሰታሉ፣ ይረካሉ። ዘመን ይመጣል ያልፋልም። እግዚአብሔር ግን ሁሉን አሳልፎ በዘመኑ ላይ ለዘላለም ይኖራል። አሜን። የፖስታ ሳጥን ቁጥር 1366 አዲስ አበባ። Do
እና በጣም ደስ አለኝ ነው ለምን ብትሉ የጮኛ ወይም የውዴውን እግር ለማጥበቅ ከፈለገ ቡትስ ጫማ ውስጥ አይታይ አይደለም እንደ እንትን ተብረመጥመጥ ምናምን ይኖራል ስለዚህ በነጠላ ጫማ ነው የምታየው በቃ ለግላ አጋ ተረከዘሎ ምናምን ይባላል ስለዚህ ይሄን ነው የምታቀመው በቃ ባጭሩ የነጠላ ጫማው በጣም ነው ያስደሰተኝ ኢየሱስ ጌታ አሌሉያ በነጠላ ጫማ ይታያል እንጂ ፍራዊ ጫማ አርጋ በምንም ሊታወቅ አይችልም ስለዚህ በጣም ጥሩ አርጎ አብራራልኝ ደስ አለ እዚህም ጋር ስመጣ ሁለት ዝሙት አዳሪዎች ይለዋል ያኛው ጋለሞታ ሴቶች ነው የሚለው እነዚህ ሁለት ዝሙት አዳሪዎች በአንድ ቤት ውስጥ ነው የሚኖሩት ተመልከቱ በደንብ አስተውሉ በደንብ አጠንክራችሁ ስሙት በአንድ ቤት ውስጥ እየኖሩ በሶስት ቀን ልዩነት ልጅ ወለዱ አስተውሉ ዝሙት አዳሪዎች ናቸው በአንድ ቤት ውስጥ የሚያድሩበት ሁኔታ በዚህም ዘመን ያሉ እህቶቻችን በተለያየ አቅጣጫ በተለያየ ችግርና በተለያየ ከቤት የመውጣት አደጋ ወደ ጎዳና ወይም ደግሞ ወደዚህ የዝሙት አዳሪነት ህይወት ይመጣል ሲመጡ አንዷ ሴት አዲስ አበባ ውስጥ 400 ብር አንድ ክፍል ተከራይታ መኖር ስለማትችል ከማታውቃት ከሌላ ሴት ጋር ግን ጓደኛና ወዳጅ ሆና ችግሩ አዋዷቸው ለሁለት 400 ብር ይከራያሉ ሁለት 200 ብር ለመክፈል አንዷ 3 ልብስ ይኖራታል አንዷ 3 ይኖራታል ስለዚህ ሁለቱ በአንድ ላይ 6 አላቸው ማለት በእንደዚህ አይነት ነው ህይወት የሚገፉት ዛሬም አንዱ ልንደርስላቸው ይገባል እስቲ አሜን አሜን እንደዚህ አይነት ህይወቶች ናቸው አብረው ነው የሚኖሩት አንደኛዋ ከወንድ ጋር ሄዳ ስትመጣ ገንዘብ ካገኘች አንደኛዋ ከሌላ የሷኛዋን ነው የሚበሉት ይሄን ያህል ነው የሚግባቡት ደግሞ በዚህ ላይ ከማን እንዳረገዙ እንኳን ሊታወቅ በማይችልበት ሁኔታ ሁለቱም አርግዘዋል ሁለቱም ውስጥ ጽንስ አለ ሁለቱም ርጉዝ ሆነዋል እንዴት አይነት መከራ እንደነፉ ጌታ ነው የሚያውቀው በዛ በርጉዝ ዘመን ወንድ ፍለጋ መውጣት አይችልም ማን ይችላል የማንን ርጉዝ ማን ይዞ ይሄዳል ይህን ሁሉ ጭንቅ አልፈው ልጅ ተወለደ ወለደች አንደኛዋ አንደኛዋ እርጉዝ ነች ከሶስት ቀን በኋላ ያችም ወለደች ሁለት ወላዶች አንድ ቤት ውስጥ አንደኛዋ የዛን ውለድ የወለደችው ልጅ ላይ ለጥ ብላበት ተኝታ አድራ ሞተ ልጁ ስትነሳ ልጁ ሞቷል እንዲህ ስትረው ቤል ምን ማየ ሞተ ይዞ ይኖራል አረ የሞተውን ማዘዋ ልጅና ብረት ይወራና ሶስዳ የሞተውን ራይ ለሷ በህይወት ያለው በደህ ከፈጋ ፈምጥታ አቀፍ ለጥ ያቺኛ ልታጠባ ሰዓቷ ደረሰና ተነሳች ስትነሳ አጠገቡ ያለው ልጅ ምን ብሏል ሞቷል ገረማል ሞቷል ብላ ታግሳ አደረች በማለዳ ብርሃን ይዛ ሄደች ስትል የሞተው የእሷ ልጅ አለ ምክንያቱም ሶስት ቀን እሷ ጋር ቆይታል ሄደቻ ሁለተኛ ሰዎች ፈራ አንቺ የኔ ልጅ አንቺ የኔ ልጅ አንቺ አሽው ነው ከሌላ ወስደሽ ነው ለሊት ነው ከኔ ወሰድሽው አንቺ ያቺኛዋ ደግሞ በጭራሽ አልሰጥም የራሴ ልጅ ነው ድርቅ አረ እኔ አውቅሻለሁ አብረን ነው እኮ ስንኖር የነበረው እንደ ልብሽ ነው ግልብጥ ብለሽ የምትተኝው ያንቺን የገደልሽው ራስሽ ነው የሚገርማችሁ ነገር አቀውላችሁ እነዚህ ሴቶች ወልደዋል አስተውሉ በጣም ዛሬ ሁለቱም ወልደዋል ያቺኛዋ እንደ ልቧ ነች ለወለደችው ነገር ህይወት ላለው ነገር ጥንቃቄ የላት እንደ ልቧ ነው የምተኛው የተወለደ የመጀመሪያ ቀን ልጅ ተይዞ እንዴት እንደ ልብ ይተኛል አንዳንዶቻችሁ ብዙ ነገር ይዛችኋል ግን እየገደላችሁ ነው ያላችሁ ዛሬ ቀንበር ከእኛ ከቅዱሳን ላይ ተሰብሮ እንወጣለን ከዚህ ቤት እነዚህን ሁለቱን ሴቶች አሳያቸዋል እችኛዋ ልጇን ያልገደለችው ሴት ጠንካራ ሴት ነች ጎበዝ ነች ለምን መሰላችሁ ለወለደችው ልጅ በህይወት ላለው ለራይዋ ለነገ ተስፋዋ ጥንቃቄ ታደርጋለች ስትተኛ እንደ ልቧ ግልብጥ ፍንድስ ብላ ተኛ በእሷና በልጇ መካከል ትራስ አድርጋ ሄሎ ትራስ አድርጋ በዛ ላይ ማታ ማታ ደግሞ ቢንቢ እንዳይበላው ዳንቴል አልበሳ ዳንቴሉ ቀን ቀን መሶብ ይለብሳል ማታ ማታ ልጅ ይለብሳል በጣም ያስደነቀኝ ነገር እኔ ስተኛ ጥንቃቄ አለኝ አንቺ እንዴት እንደምተኛ አብረን ኖረን አላቅሻለሁ አንቺ መች ደንታለሽ የገደልሽው የራስሽን ልጅ አንቺ ነሽ አይደለም ነሽ አንቺ
አቅሻለሁ ማይት ተነቀቀ ያለሽ የሚገርማችሁ እቺ ልጇ በህይወት ያለች ሴት በጣም ጎበዝ ነች ያቺኛው ደግሞ እንደልባው አለች ايه ክርክር ጦፈ የኔ ልጅ ነው ያንቺ ልጅ ነው አይ የኔ ነው ኖ የኔ ነው በህይወት ያለው የሞተን ማን ይፈልጋል የሞተው ተጥሏል ነው እስቲ ስለሱ ክርክርም አይነሳም ታውቃለህ ደርሶ አይሰውት በህይወት ያለው የኔ ነው አንቺ አንቺ የኔ ነው የኔ በህይወት ያለው ማን ይፈልጋል የሞተን ማን ይፈልጋል በሚገርምና በሚደንቅ ሁኔታ ክርክሩ ከሰፈር አለፈ። የሰፈር ሰው ይመጣና የሰፈር ሽማግሌ ይመጣና ሊፈርድልና ሲያይችን ማራስ ሲያያችን ማራስ ሲያይታሉ ልጅ የሶስት ቀን ልጅ ምን እንዴ እሷ ሊጠይቋት ሲመጣ እቺኛው ብርሌ ብርሌ የሚያከለምባ ዱብ ዱብ ታደርጋለች። ያቺኛው እንደዛው ዱብ ዱብ ታደርጋለች። ማየት ታመን ወይ ያከኛው እጪ ነው። ሰላምና መረጋጋት ደሞ ወጣ። ማንንስ ሰበጨ ግጭክ ሰው ተጨ ግጭክ እኛ ነን እንደዚህ ሆነ እንደዚህ ሲያው አሁን ሲያው አረ የውለታችሁ ነው አጭም የኔ ነው ስፍ የኔ ነው እኔ ነኝ ሁሉን ቁጥራለሁ ያቺ ስጠየ እኔ ነኝ አብጭ የኔ ሰዎች ጉዳይ እኛ ምን ፈታው አይደል ስለዚህ ወደ ንጉስ ጋር ንጉሱ ጋር ቀረቡ አስረዱ ሲባለው ጌታዬ እኔ ባሪያ ያልችችኛው ስለስራት አላ ታቀላ እናንተ ባካችሁ ያልሞተ ነገር ያለው ሰው ጥሩ ነው እስቲ አሜን አሜን ዛሬ ያልሞተ ነገር ዘን ይዳለ አሜን አስረዳች እኔ ነኝ የወለድኩት ከሶስት ቀን በኋላ በደንብ አስረዳች ገልጣ ንጥር አድርጋ ከዛ በኋላ ንጉስ ሰለሞን ደሞ ጎበዝ ነው ግራና ቀኝ ይሰማል ሲያተቆ ያቺኛው ጮሌ እንደሆነች ያውቃል ለምን እሱ ይለያል ራሱ ግን ቢሆንም ይሰማል ቢሆንም ግን ይሰማል ምክንያቱም ሴትዮዋ ታስታውቃለች አክችልበትም ተኝታ ያገደለች ሴትዮ አሁን በህይወት ያለውን ያዘችው ማለት እሱ አውቻ ስለዚህ ልጁን እንደ ሻንጣ ላይ ያዘችው በቃ እንደነገረው አንዳንድ ሰው ታውቃላችሁ ወይ ዛሬ በኢየሱስ ስም ይሰበራል አሜን አንድ እግዚአብሔር የሰጠውን ነገር አንተ መያዝ አይችልም አንዳንድ እግዚአብሔር ጸጋ ያሰጠዋል ግን እንደዚህ ይዟል አይሆንም እስቲ አይሆንም በሏል ሰላም ወንድም እንደርቆ እንደዚህ ነው በቃ አይ ይሄ ልጅ እንኳን የዛሬ ነው ማንኛውም ምስማት አይነት ነው ሃሌሉያ አንዳንድ ሰው አያያዝ እንኳን አይችልም አይታ ሲከራከሩ ሰማና መጨረሻ ላይ ያንቺ ነው አዎ ነው ያንቺ ነው አዎ መቼም አንድ ልጅ እንግዲህ ለሁለት ይሆናል ግን ሁለታችሁ የነናባችሁ አዎ አትተማመኑ አዎ ምንም ችግር የለም እኛ እኮ ለዚህ መፍትሄ ነን አላ እና ሰይፋን ከዛስ ልጁ ለወጥ ይቆረጥና ግማሹ ለዛች ግማሹ ምን አጥቃጭ ደህ ወስ ነው አይሶ ጁን ይያሉ እናንተ አንዳንድ ሰው ይውላችሁ እቺ ልጇ በህይወት ያለው ሴት ልጇን ልታጠባ ነው የተነሳችው አስተውሉ የሚያክል ልጅ ያላት እዚህ ሴትዮ አመለካከት ውስጥ ምንም የዝሙት አዳሪ የባለሞታ ልጅ ቢሆንም ነገ አድጎ የኔንም የጓደኛዬንም የሴትኛ አዳሪነት ህይወት ይለውጣል ያድጋል ነገ ትልቅ ሰው ይሆናል ነገ መንግስት ይሆናል ነገ ትልቅ ባለጠጋ ይሆናል የባለሞታ ልጅም ቢሆን አንዳንዶች ንጉስ ታው እንደ አይነት ጥያቄ ይመጣል ምን ይጋ ለሞታ ልጅ ይላል እቺ ሴትዮ ግን አዚ አይምሮ አውስ ነገ ትላለች እስቲ ነገ ወል ነገ ነገ ይዛለምት ይዛለም ታውት ምቆክለም ያጋ ትምህርት ቤት ይገባል እኔ መከራ እየበላው እንደሆነ ጥሩ ትምህርት ቤት አስተምረዋለሁ በደም ጎበዝ ይሆናል ከዛ በኋላ ዲግሪ ፒኤችዲ እያለ ዶክተር ምናምን ብሎ ኃይለኛ ሰው ያኔ ምን ችግር አለ ታላቅ ሰው ሲሆን እቺ ሴትዮ ቪዥን አላት የወለደችው ታጠባለች ተነስተ አንዳንድ ሰው ራይ ይኖራል ግን አጠባምራው ያቺ እንኳን ተጣጣባቆ ተኝታ ነው ጭፍልቅ ያረገችው ጭፍ እፍን አፍና ጋር እጭ እቺ ግን ሰዓት አላት ተምታጣባበት ስሙ የሚጠነቀቅ ሰው እንደልቡ መዝናናት ይችላል ይወጫ እቺ ሴትዮ ትራስ ምናምን አርጋር የምትተኛው በጥንቃቄ የማጥኛ ሰዓት አላት ዝም ብላ ድንብር ብልን አትል ጠቅ በማጥባት ሰዋተሩ ትነሳና ተጠዋና ተመልሰት ነው
عندنا سورايو عندنا بسلم ما ينكبك سيدنا قط ما بينور بزوج شكو بتعامل توب ياست يم ياس تلنا ياس عزل نجار نجاراتو بزوج شو تاني كفتان ما بين كفتان من شجرات لراسي كفتان ما كفتان وتاني كفتان مناول كان عندي تندم مستر رياقته ما تا بونو لما بتريد إني أقول مساعات هيدن قانتا فرفر عزل كأنه قانتا وجمد ما تقولن ورا سنارة قانتا مسرو بنر بنر جمد سنغتة ده جمد جمد بيتاچون دزينو ميسرو نسو ماتا متو بوني قطران አስተናጋይ ይከጥሮ ቡና አስቱን ብለን ስናት ቡና ሲመጣልን ይሄ ቀጭን ቡና ነው ወፍራ ማርገስ ምን ነው ቢቀጥን ይሄን ያለው ቤት እኮ እንደዚህ አይነት የለም ምን ነው ብትጠጣ ምትል አስተናጋጅ በገንዘባችሁ ብትጠጡ ማንንም ማንንም እንግዳን የሚያስተናግድ የለም ነገ ተመልሶ እንዲመጣ ብሎ አያያዝ የለም አስተናጋጅ የሚባል ነገር የለም ስለ ስርዓት የለም ስራውን ወዶ የሚሰራ የለም ብትጠጣ ብትጠጣ ሰንጋተራ አካባቢ ምሳ አርቦን ያኔ የዛሬ 6 ዓመት ምናምን ልበላ ገባ ቀይ ወጣ አዘዝን 5 ነው ማለት አንደኛው ሳን ግልብት ግልብት አለ አንደኛው ሳለ ተከታታይ ቢበልጭ ምንስል አንድ በረሮ እንዲ እንዳለ ወጥራ ወደ ላይ እንደ እንደ በቃ ቴኳንዶ ነው ሰራው እንዲ ትራ ካስም እየሳ ብርክ ጋር ቁና አስተራካች እና ለሎቹ ጓደኞች ይይብሉ ካስም እንትኑ በረሮ እንዲ እንዳ ሰው ነው ለሎቹ ጓደኞች ኡ ማን ማለትና ተቀበለኝና ዞር አርጎ በሻይ ማንኪያ አውጣተና አውጥቻታለሁ አልፈ ማለት አውጥቻታለሁ በቃ ወራት የለች ነው አውጥቻ ማለት አውጥቻታለሁ ቀጥልኩ ነው እናንተ እንግዲህ እውነቴን እኮ ነው በቪዥን ሰው በቪዥን አይሰራም ኢትዮጵያ ውስጥ ሱቅ ለአሜሪካ ብታል ሰው ታቃላችሁ እዚህ ጋር አንድ ሰው ሱቅ ከፍቶ ከተሳካለት ከተከናወነለት በቃ ሱቅ እጥ ደብተር ስጠኝ እጥ ስጠኝ ሴሪላክስ ስጠኝ ሻማ ይኖራል አሁን ለለኔ ስጠኝ ምን ሰልፍ ከበዛ እዚህ ጋር በራይ ነው ተከፈተው ሰልፍ ከበዛ እዚህ ጋርም ደግሞ ያለሚት ደግሞ እዚህ ጋር ቤታቸው ድርግዳውን ብስት ድበኛ ቀጣው ሰልፍ ከፈተልኝ መስፋ አ በቃ ማን ነው ግዶ ማን ይቀመጥ አስከፍተው መስጊያ መስኮት ያሰሩና አይችሉበትም እኮ እሳቸው ከዛ ይላል ሄደው ከየሆነው ታሶፍት ይገዛሉ አቦለድ ይገዙና ተተርከረም ይላ ምን አሁን ያርጉና ሁለት ሻማ ያርጉና ሱቆክ እሳኛም ሊገዛ ሲመጣ እዚህም ሱቅ እኮ ነው ምን አሁን ነገረኛ ይሆናል ነው በቃ ሲያወዱ እናቴን እኮ ታቃላችሁ ለምን አጠናታራ ጭርታራ ሳጥን ተራ ሚሊተሪ ተራ ጫማ ተራ ሳጥን ተራ ምናምን መርካቶ ለምን እንደበዛ ተቀላቀ አንዱ መጥቶ ሳጥን መስራት ጀመረ ሳጥን እሱ ገበያ ሲመጣ ምናምን በሚቀጥለውም ጋር ሌላ ሳጥን ሳጥን ሰሪ እዚህም ሳጥን እንሰራለን በሚቀጥለውም ጋር ሌላ ሳጥን ሰሪ ሳጥን ተራ ተባ የሚገርማችሁ አንድ ጃፓናዊ መጥቷል እዚ አንድ ነገር አያያለ መርካቶ ሲሄድ እዚም ጫማ ቤት እዚም ጫማ ቤት እዚም ጫማ ቤት እዚም ታማዴ ገበያ ማለት ጫማ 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 ግርም ማሯሩ ጃፓናዊ ምን ጉድ ነው እንዴት ነው ነግዶ የሚገባው ሰው ምክንያቱም ጥንቆላውና ድግምቱም እኮ የተጀመረው ለዚህ እነዚህ አምስት ቤቶች ሲፎካከሩ አንዱ አይጥልካል አንድ ደሞ ለሊት 9 ሰዓት ይመጣና ባንድ ግር ዝለል ይሏል አጋንቱ 6 ጊዜ እሱሱ ጋር ዝለል ይሏል ይመጣና ለሊት 9 ሰዓት ላይ ሳውድ መግዱ መጥቶ 6 ላይ ክሎ ይመለሳል በቃው አንዱ አንዱ ሲጠሉ ቋቀል ይከረማል ታቃላችሁ ለምን ብትሉ አምስቱም ምንድነው ጫማ ያ ጃፓናዊ ምን አልመሰላችሁ እኛ ሀገር ግን እንደዚህ አይደለም ማለት እኛ ሀገር ግን አለ የመጀመሪያው ሰው ይያለ ቆዳ ይሸጣል ሁለተኛው ሱቅ ሶል ነው ይሸጣል ሶስተኛው ሱቅ ደግሞ ማሰራ ይሸጣል አራተኛው ሱቅ ደግሞ ማዳበሪያ ይሸጣል አምስተኛው ሱቅ ደግሞ አለ ሰፊ ነው አለ ያን ቆዳ ከንቱኑ ከሶሉ ይሰፋላል አገናኝቶ ስለዚህ አምስቱም ሱቅ ሰርቶ ነው የሚውለው ከዚህ ሶል ይገዛል ከዚህ ቆዳ ከዚህ ማሰራ እዚህ ጋር ሰፍቶ ማዳበሪያ አስቀምጦ በመተሳሰብ
ስለዚህ ስራቸው ይወጣሉ ያምራል በትልቃቅ ይሰራል አንድ ፕሮፌሽን ይዞ ይላል እኛ ጋር እንደዚህ ነው እኛ ጋር ምቀኝነት ነው ቀናት ነው አንድ ወርቅ ቤት ከጀመረ ጠቅላላ ያከባቢ ወርቅ ቤት አፍሪካ ወርቅ ቤት አብሲኒያ ወርቅ ቤት ተከበረ ወርቅ ቤት በሬ ወርቅ ቤት እንዴ ወርቅ ቤት ግን እስቲ አንድ ነገር ልንገራችሁ አንዱ ቀለበት ብቻ የሚሸጥ አንዱ አንገታብል ብቻ የሚሸጥ አንዱ የጆሮ የሚሸጥ አንድ ጆሮ ምን የሚሸጥ ቢሆን አቤ አንዱ አንዱ ላይ ምን አስተናቆለው ነው እሱ ቀለበት የሚሸጠው እንደ ንጉስ እኔ አንገታብል የሚሸጠው እኔ አንገታብል አይነካብ አያችሁ እኛ አገር ላይ እነዚህ ክፋቶች ይበዙት ሰው በቪዥን ስለማይሳብ በቀናት ነው የሚነሳሳ ለምሳ በኢየሱስም ቀናት ይሰበር አሜን እስቲ ይሰበር የሚል አሜን አሜን ራያችን አቋር ያደረልን 30 ቦታ ነው ነገሮችን እናደርገው ሰብሰብ ያለ ነገር የለንም አንወድም ሰብሰብ ያለ ነገር አንፈልግም ዛሬ ሰማይ ጌታ እግዚአብሔር በእጅ ላይ ምን አለ ይላል ምንድነው በእጅ ላይ ያለ ተሰማለ የዚህ ሴትዮ ልጅ ምንም የጋለሞታ ልጅ ቢሆን ለዚህ ልጅ መክፈል የሚገባኝን ዋጋ ምን ላለ እከፍላለሁ ቁርጣን ተነሳችሁ የጋለሞታ ልጅም ቢሆን ነገ ታሪክ ሊሰራ ይችላል ነገ የኛን ቀብር ሊሰብር ይችላል እስቲ አንድ ሰው አሜን አሜን የጋለሞታ ልጅ ምን ይሰራል ለምትሉ ሰዎች መሳፍንት መጽሐፍ ላይ ዮፍታ የሚባል ሰው አለ እ የጋለሞታ ልጅ አንድ ቀን አባረውት ሁጣ አንተ ጋለሞታ ልጅ ያባት ስም የለህ ቀበሌ ምን መዘግብ ነበር ዮፍታ ይብላ ያባት ስም አጣክመን ብሎ አባረው ሄደ ካሰንተ ገዜ በኋላ ተከተልተው አይመጡ ምን ፈለጋችሁ ዮፍታ ያላንተ ሆነልንም እናና በእኛ ላይ አለቃው እኔ አዎ ለምን አንተ ለምትችለው አንተ ዳከኛ ጋር ሰለፉታ አንተ ምራል አንተ አለቃችሉት አንተ ንገስና በእኛ እንዴ ምን ነው የጋለሞታ ልጅ መብላችሁ አላባራችሁኝም እንዴ ያባት ስም የለውም ለምዝገባ ያሉ ማላላችሁ ናግድ የለ ፈልገን ያባት ስም እንሰጣለን ነው እስቲ አንድ ሰው አሜን አሜን የጋለሞታ ልጅም ቢሆን ይፈልጋል እቺ ሴት ይወር ግጠኛ ነች ምንም አባት ባይኖረው ነገ ቀንበር የሚሰብር ልጅ ይሁን ስለዚህ ተንከባከባል ራያችሁን ተንከባከቡ የምትማሩ ሰዎች ተማር በስነ ስርዓት ከተማር ከተማር ተማር አለበለዚያ አቁም ትምህርት በቃ አቁምና ሌላ ጋራጅ ግባ ጋራጅ ምን አይነቱ ነው ወለተ ትምህርት ቤት ብሎ ደብተራቸው እንኳን በስርዓት አይሉ እንዴ ነው ከተማር ስነ ስርዓት ከተማር ወላጅ ላንተ ገንዘቡን የሚከሰክስበት ምክንያት የለም እሺ ከተማር ስነ ስርዓት ይዘህ ተማርና ነገ ፒኤችዲ ለመጫን ነገ ዩኒቨርሲቲ ነገ አስተማሪ ሌክቸር ነገ ፕሬዝዳንት ነገ ጠቅላይ ሚኒስትር ለመሆን ተማር ከተማር በቃ በክብር ያዝና ተማር ገና ምንም በአግባቡ ሳትይዝ በተለይ እናንተ ወጣት ስነ ስርዓት ይዛችሁ እኔ ልንገራ ስለምወዳችሁ ነው የምናገረው ብዙ ጊዜ ከተማርክ በቃ በስነ ስርዓት ተማር በቃ ውጥራ ትምህርቱን ትቶ ነገር አለሙን ትቶ ፊልሙ ላይ ምናምን ይደውሉና ነው ፓስተር ባንድ ነገር ብታማክረኝ ነው እሺ ምንድነው ማለት ከቾኛዬ ጋር አሁን ልታመጣችሁ ነው በቃ ቾኛዬ አሁን እንትን ያለች ነው እና ምን እንደምናረግ ከ ስታመጥ ነው 15 በ15 አመት ነው ቾኛ ለአሁን ደግሞ ልታመጣችሁ ነው በ13 አመት ነው የጀመረው ማለት እስቲ እግዚአብሔር አሳያችሁ በ13 አመት ሳምቡሳ ነው የሚበላው ቾኛዬ የዚህ ጋለሞታ ልጅ ምንም ጻድ ቢሆን ዛሬ ጻድ ነው እግሩ ትንሽ እጁ ትንሽ እጅንም ያብለው እጁ እግሩ ትንሽዬ ሴትዮዋ ግን ስታይ 42 ቁጥር ጫማ የሚያረግ እስቲ አንድ ሰው አሜን ይበልና ሴትዮዋ ግን ስታይ 42 ቁጥር ስኒከር አድርጎ አረ ያድጋል ሆኖ እስቲ አረ ያድጋል ሆኖ እስቲ ስላልገባ ነው ዛሬ ያስከው ነገር ተራ መስሏል የዛሬ ሁለት አመት ለውጥ ታይበታል በርታ በርታ እግዚአብሔር ይችላል አንተ ከሰው የተለየ አይደለም ትችላለህ እከለ ሰባት ቋንቋ ይችላል አንተ 14 መቻል ትችላለህ አንተ የተለየ አይምሮ ነው ያስከው አንተም ያዳመው እሱም ያዳመው ያዳመው እስቲ ያዳመው
ደደመኝ ሰለምን ያይባል ማይገባኝ ማይባል ይገባል ይገባ ስቲገባ ያዳም አዳም አይምሮ ነው የመጀመሪያ አባታችን አዳም የሱ አይደል በእግዚአብሔር ታመነበት አሜን እግዚአብሔር ሁሉ ነገር ከፈጠረ በኋላ እንሰሳውን ሁሉ ከፈጠረ በኋላ አሳውን ወፉን ምናምን አንተ ስም አውጣለ በዚህ ስራ ከኔ ጋር መፍጠራችንም ስም ግን አውጣ አመነው ስንት እንሰሳ እንዳለ እግዚአብሔር ይወቅ እዚህ ምድር ላይ የዛን እንሰሳ ስም ያወጣው አዳም ድኩላ ጅብ ከርከሮ ጉማሬ ዝሆን ቀበሮ ብሎ ሌላ ቀበሮ ተመሳሳይ ሲመጣ ቀይ ቀበሮ አህያ ካለፈ በኋላ ሌላ አህያ መስል ሲመጣ የሜዳ አህያ ስም አልደገመ እስቲ ይችላለሁ የሚል አሜን ይሆን አሜን እኔ እንደው ልነግራቸኋችን ብታር ውስጥ የገባው መንፈት እንዱ ፍርሃት የሚባልልብኝ በጣም ገና በቃ ትልቅ ነገር እንድማረግ ይገባኛል መፍትሄ እኔ ጋር እንዳለ እርግጠኛል አንዳንዴ ውስጤ ደስ ሲለው አንድ ትልቅ ሰው ናቸው ፕሮፌሰር ናቸው በጣም የሚገርማቸው ነገር ነው እና ሊያም የዛሬ ሶስት ዓመት ነው አራት ዓመት እንዶ ፓስተር ዳዊት እንዳንተ አንድ ቀን ሰበኬ ምናል በማግስቱ ብሞት አሉ ፕሮፌሰር እኮ ነው ታውነኝ እኔ ገርሞኝ ገርሞኝ የዛለታ ባለኩኝ አሃ ለካ የኔ ያለሁበት ሁኔታ አንድ ፕሮፌሰር ለአንድ ቀን ሆነውት መሞት ይመኛል ባባ አረማመዴ በጥንቃት ፍርሃት የሚባል ከዛኒ ፕሮፌሰር ምንዳጣ ፈቃድ እንዶ አንድ ነገር ካንተ ፈልግ ነበር ከኔ ምን ነው ሲል እንዶ ባከ እንደው ነው እንዶ ፈርቼ ነው እንጂ የምፈልገው ነገር ምን ነው ሲል እንዶ ያችን ነገር እንዶ ነኝ እንዶ ልጄን ያሏሽም ዳዊት ነው እነቴ ነው ብላ ታናሽ ነህ ልጄ ተወላለ ግን በጣም ነው የምቃጠለው በቅናት አሉ ምን ነው አይ ባከ እንደው ነው ወደ ሰባት አይነት ቋንቋ ይችላል እሺ ግን ያቺ እናንተ የምትሏት ነገር እሷ ግን ለካ እኔ ጋር አለችው ያቺ የዋዛት ለካ ትፈልጋለች እንደ እንግሊዘኛ ኤ አፕል ቢ ቦይ ሲ ካት ከዛ በኋላ ያለው እንኳን ብዙ እንትን አለ ነው እንግሊዘኛው በዚህ አይነት ሊለመድ ይችላል እኛ ውስጥ የመጣው ከመንፈስ የሆነው ግን ይሄ ቋንቋ ግን ማንንም በልብምር ሊያገኘው እንዴ ፕሮፌሰር ተምረው ሊያገኙ አይቺ ያለን ለማክበር ትፈልጋለህ የከበረ ነገር ነው ጋር ለበሩ እስቲ አጣጫ ለምንድን ነው ባጭሩ ምንቀር ለምንድን ነው አመለካከታችንን ማንቀይረው ለምንድን ነው የሆነ ቡቱት የሆነ አስተሳሰብ ከኛ ለማይሰበር እማችንበት ምክንያት ምንድን ነው አት ሳይንቲስት ለምን አትሆኑ ምንድነው ችግሩ ለምንድነው ችግሩ ምን ማትሆንበት ምክንያት ምንድን ነው እንደው በጌታ ነገር ነው መሆን የሚገባኝ ሁሉ ሆናለሁ ወይስ መሆን የሚገባኝ ሁሉ ሆናለሁ እኔ አንዳንድ ሰዎች በአገልጋይነቴ ሊንቀባረሩብኝ ሲፈልጉ የምነግራቸው ነገር አለ ሁሉ ጊዜ ስነ ስርዓት ነው ብላቸው መቼም አገልጋይ ላይ መንቀባረር ይወደዳል እዚህ ሀገር አገልጋይ ምን ችግር አለ አገልጋይ መጫወቻ ይደውሉና ሄሎ ፓስተር ዳዊት ነው የት ነው ያለው በቤቴ በቃ እዚህ ቦታ ልትመጣ ልትችላል እንዴት እዚህ ፕሮግራም ስንት ነገር አለ እኔ በቃ እንደው እንደዚህ ብሎ ብሬክ ብሎ ሜድ እንትን እንደ ምንድን ነው እኔ አምቡላንስ ነኝ እኔ ፕሮግራም አይኖረኝም እኔ ልጆች አላጫውትም እነዚህን እኮ አንዳንድ ደግሞ እንደዚህ መኪና ይዣለሁ ፒክ አደርጋለሁ ኬት ፒክ ላ ምክንያቱም አገልጋይ በቃ መኪና ከተባለ አለው መኪና ንዘኑኝ እንዲህ ነው የሚታሰቡ አይ እኔ መኪና አልፈልግም ጌታ ሰጥቶኛል መኪና አለ ራሴን ነድቼ የመመጣው ኢትዮጵያ ውስጥ ትልቁም ነገር መኪና ቤት ምናምን እኛ ምን እንዳቸው መኪኖች እኮ $400 $300 ናቸው አውሮፓ እኛ መኪና መኪና ወይ
ና ይፈልጋል የሚስማማው አሜን ይላል። በጣም ትልቅ ነገር እኛ ወስታለን። እንጂ የሆነ ቀራቅምቦ አመረካከት ኖረን ጌታ አይፈልግም። የተስማማው አሜን ይላል። አሜን። ነግራቸዋለሁ በዛ። እኔ እኮ 34 ዓመቴ ነው። አሁን 35 ዓመቴ ነው። ከዚህ በኋላ 10 ዓመት ግትር አድርጌ ብማር የዛሬ 10 ዓመት በ45 ዓመቴ ዶክተር ዳዊት መባል እችላለሁ። እንግዲህ ምን ማለት 10 ዓመት አገልግሎት ምናምን አቁሜ በሰነ ስርዓት 10 ዓመት ነው ካቆምኩ በጀመረ ደስናስና ቁጭ ያ ቢያተና 10 ዓመት ነው ነገነች። ከዛ በኋላ ዶክተር ማ ምን ይሳነኛል? እኔ ሌላ ጭንቅላት ነው ነው ወይ? እንደውም ካስር ያስቆመኝ እግዚአብሔር እኔ እንትን ይወጣብኛል ብሎ ነው። ትንሽ እንትን አይምሮዬ ፈጠን ያለ ስለሆነ የኔ አስረኛ እንደውም እንደ ዩኒቨርሲቲ ነው የሚቆጠረው። የፒኤችዲ ነው የሚቆጠረው። ጌታ ምስክሬ ነው። ከምን እንዲህ ያቋና ጌታ ስሙ የተባረከ። እስቲ አንድ ሰው አሜን ይበል። አሜን። ምንም ላትሆናችሁ ወራቴ ነው። በትንሽ ነገር ለምን ትቀመጫለሽ? ነገ ትልቅ ይሆናል። ለምን በትንሽ ነገር ረፍታችሁ ትቀመጣላችሁ? የያዛችሁትን ነገር ለምን ማሳደግ አትፈልጉ? ምን አይነት ቀንበር ነው ያለብን? እህቶች ተነስሺ፣ ተነቃቂ፣ ይግባሽ፣ ለትምህርት ሩጪ፣ ተማሪ፣ ትልቅ ሰው ትሆኛለሽ። በቃ ራስሽን በራስሽ ትገያለሽ። አንቺ የምግብ ሙያ ማሰልጠኛ በየደጁ ተከፍቶልሻል። ትሄጃለሽ፣ 3 ወር ትማሪያለሽ። ከሶስት ወር በኋላ ይመርቁሻል። የሆነ ሆቴል ውስጥ ይመርቁሻል። ከዛችን ኮፍያ ይሰጡሻል። በሶስት ወር እኮ ከዛ በዛ ኮፍያ ትነሽና እቤት ብፌው ላይ መጀመሪያ ስንገባ ብፌው ላይ አንቺ ፎቶ እንደዚህ እቺ ኮፍያው እንደዚህ አለ። እኛ ደግሞ ፒኤችዲ ዲግሪ ተመረቅሽ መስሎን ጌታ ይባረክ ምናምን ስንሰማ ለካ ሶስት ወር ነው አንቺ ፖስታ ከተወሽ። ሶስት ወር ቲማቲም ምናምን መክተፍ፣ ሶስት ማዕዘን ቲማቲም ድንች እንዲህ ከተፍሽና እንዲህ ብለሽ ትነሳለሽ። እኛ ካንቺ ገና ዶክተርነት እንጠብቃለን፣ ፕሮፌሰርነት እንጠብቃለን። እስቲ አንድ ሰው አሜን ይበል። እስቲ አንቺ አይምሮ ውስጥ ስንት ነገር ጉድ አለ። አገር የሚያሳድግ ቶፓዚዮን የሚባለው የኢትዮጵያን ማዕድን የሚያወጣ የሚመራመር ጭንቅላት አለ። ዛሬ ተነሽ፣ ከጠዋት ጀምሮ ወስኝ። በቃ ወስኝ፣ እሰራለሁ፣ እማራለሁ፣ አጠናለሁ። የተስማማ አሜን። አሜን። ኑሯችን ነው እንጂ እኛ እንደውም ሰነፍ አድርጎ ያሳደገን። አሁን ልጆቻችን በሶስት ዓመታቸው አይደል እንግሊዘኛ የሚናገሩ? ያለ እንግሊዘኛ የት ያወራሉ? የት ያወራሉ? ግራ እስክንጋባ እግዚአብሔር ምስክር። እኛ ቤት በቃ ጭንቅ ነው። አሁን ጭንቅ ነው፣ ጭንቅ ነው። ሲያወራ የሆነ ስሞክር ስመልስ ስሞክር ስመልስ ምናምን ስሞክር የሆነ ስሞክር ስሞክር እንትን ስል አንዳንድ ቦታ ራ ልክ እንዳጠፋ ታስመስላለች። ካላቆመ ችግር ነው። አንድ ቀን ባለቤቴን በእንግሊዝኛ አትጨቅጭቅኝ አላት አለችው። አትጨቅጭቅኝ በእንግሊዝኛ እኮ። ከዛ ቀስ ብላ ባብላ ወይ ነብይ ምን ማለት ነው ሲላት ይናማሪ አላት። አለ አትጨቅጭቅኝ ማለት ለነገሩ አይፈረድብን። የተፈረድባቸው ትምህርት ቤቶች ድል በትግል ትግል ጮራ ትግል ፍሬ ድል በትግል ጠቅላላ ትምህርት ቤት ሁሉ ትግል ምን ያገናኙ አኛና ያሁን ምን ያገናኙ ነገርኳችሁ እኮ የአሁኖቹ ኤ አፕል እያሉ የተማሩት ኮምፒውተር ላይ አድርጓቸው ስዕል ይስሩላቸዋል። ከስር በቃ በዲ ከሆነ ዶንኪ ብለው አየዋን ስለው ምናምን የሚያስተምሯቸው በእኛ ጊዜ ለሆነ ስማር አስታውሳለሁ። ቄስ ትምህርት ቤት አባት አንጠልጥሎ ወሰደ እንገባው እዛው ቄስ ትምህርት ቤት ነው የዛኔ የተወዛወስኩት እስታሁን ወገቤ ው ምንድነው እጅሽ ላይ ያለው? ምንድነው መጀመር የፈለግሽው? ምንድነው መስራት የፈለግሽው? ምንድነው እዚያ አይምሮሽ? ምንድነው ያለህ አይዲያ? ነገ ትልቅ መሆን ይችላል። ነገ በግሮ ይሄዳል።
የዚህ ሴት ልጅ እኮ እንደዛ አጥቶ ተጣጣው መከራ ምትበላለት ምትከራከርለት ልጅ እኮ ምክንያቷ እኮ ነገ ያድጋል ፋክ ነገ ምን ይላል ያል ካመት በኋላ ወንበር ይዞ ምን ይላል የማ የማ የኔ ወለድኩት ምን ይላል ነገ ወንበር ይዞ ይሄዳል ሁለት አመት በኋላ ራመት ራመት ይላል ሶስት አመት ላይስ ዘረዘረ ይላል አራት አመት ላይስ ኮስተር ብሎ ትምህርት ቤት ይሄዳል አምስት አመት ላይስ አንደኛ ከሆነ ይገባል ስድስት ሁለተኛ ሰባት ሶስተኛ ሴትዮዋ ዩኒቨርሲቲ ድረስ ጨርሳይቷል ይዞ ዩኒቨርሲቲ አምል ብሏል እስቲ ይችላል ብሎ ይችላል ብሎ ውስጥ በህይወታችሁ ውስጥ የማይፈጸም ነገር አይኖርም እግዚአብሔር ብቻ ያሳያችሁ እንጂ ዛሬ ተነሳ ዛሬ አስብ ልብህን ይኸው ለዚህ ነው የምታጠበው ለዚህ ነው የምትንከባከበው ለዚህ ነው ዋጋ የምትከፍለው ለዚህ ነው እየተነሳች የምታጠበው እማናጠበው ራይ ይዘንኛል እማናጠበው እማንንከባከበው ትምህርት ቤት ገብተናል ግን ትምህርት ቤት ደርሰን ነው የምንመጣው ሌላ ነገር የለም በቃ የምናውቀው ነገር የለም ለምን እግዚአብሔር ይርዳል አመለካከታችን ይለወጥ አያችሁ ዛሬ ደግሞ እግዚአብሔር ሌላውን እንተበቅበት እንፈልገው ራያቸው ከሞተባቸው ሰዎች ራይ የሞተበት ሰው አጥፍቶ ጠፊ ይባላል አጥፍቶ ጠፊ ታውቃላችሁ ልጅ ወልደው እስከ አራት ዓመት ያሳድጉና እላዩ ላይ ቦምብ ቀብረው ወደ ኤርፖርት ይለቁታል የስድስት የአራት ዓመት ልጅ ቦምብ አልብሰው እስቲ እግዚአብሔር ያሳይ ሰው ለማጥፋት ይወልዳል ለምን እንደዚህ ያልክ ልትሉ ይችላላችሁ ሁለቱ ሴቶች ለፍርድ ሄዱና ሰለሞን ጋር ሰለሞን ፈረድላቸው ከወገበታች አንዷ ከወገበታች አንዷ ተወሰድ ሲባል የወለደ አንጀት አይችልም ማለት የወለደቿ ለወለደችው ልጅ ራራችና አይ ንጉስ እኔ ተሳስቼ ነው መልክ ተመሳስሎብኝ ነው የሷ ተወሰደ ወልዳለቻ በህይወት ያለው የሷ ነው ሰው ለራይ እንዴት ዋጋ እንደሚከፍት አቃላል ሰው ለወለደው ራይ እንዴት ዋጋ እንደሚከፍል እባካችሁ እናንተ ለወለዳችሁት እናንተ ውስጥ ላለ ነገር ማንም ዋጋ ይከፍልላችሁ ራሳችሁ ዋጋ ለመፈር ተዘጋጁ እቺ ሴት ተውሰደው ለምን ተሰዳለች መሰላችሁ ተመልሳ ነው ቤት አይደለም መጣው አንድ ቤት አይደለም እንደሆነ ምን ችግር አለ የሷ አይሁን እኔ ያመጣው ሲሪላኩንም ፋፋውንም ወተቱንም እሰጣለሁ ያመጣው የሷ ልጅ ነው ጠይቀዋል በቃ መንከባከብ መብቴ ነው ማይከለክለኝ ስለዚህ እሷ ጋር ሆኖ በህይወት ይኑር እና ዋጋ ከፍላ ለኔ ያለ በቃ እሺ ታዲያ የዚህ ሰዓት እንደው ወለገ ቢሆን የኔ ልጅ ነው ብሎ ሲከራከር የነበረ የሰነበተ ሰው አይ ወሰር ሲባል አሜን ልጅ ተፈቀደልኝ ፈረደልኝ እግዚአብሔር ብላ እየሳመች ልጅዋን ይዛብተልም ቆመች አሷ አይሆንም ለኔም አይሆንም ለሷም ነው ሁለት ቦታ ይከፈል እኔ የንጉስ ፍርድ ተስማምቶኛል አጥፍቶ አንዳንድ ሰው የራሱን ራይ ይገልና የናንተን ለመግደል ይሯራታ ባገኘው ድል ስበከም ብላችሁ ስታመጡት ይገርገሉ ይላል ራይ ገሉ ይላል አስፈራርቶ ዘልፎ ተሳድቦ አንተ ለከኔ ጋር በእግዚአብሔር መንግስት ምገባው አንተማ አገባ ማይን ይያይለ የመግቢያው መንገድ እሱ አይመስልም የመግቢያው መንገድ ኢየሱስ የት ሄዶ እስቲ ይገባለው እገባለው ስለማን አርጎ ሄዳ ገሎ ሄዳ አንተ ብለ ዘማሪ አሁን ዘመርከው ዘመርከው ማለት ነው ዘመርከው አሁን ዘመር ማለት ነው ዘመርከው እሺ አሁን ዘመረ ነብይ የተሻለ ነገር ከሱ ይወጣል ዛሬ ሰብረን ገለን ሄዳ አለብን እንዴ ነፍሰ ገዳይ እንደሆነ እስከመቼ ነው የምንኖረው አንድ መጽሐፍ ላይ አንብብ ዘፈን በትርፍ ጊዜ ታዳምጣለህ የተባለ አንድ ወንድማችን አይ በተለያየ አጋጣሚ እናዳምጥ ይችላል ደግሞ በዚህ ዘመንም ካሉት ዘማሪዎች መልእክት ስላጣን ዘፈን ለመስማት ተገደናል አለ እውነት እንደው ከዘማሪዎች መልእክት አጥተን ይሆን ጌታ ይወቀው ግን እኔ በጣም ተጠቅሜያለሁ በዘማሪዎች ደግሞ ከመዝሙር እንደው ዝም ብሎ መዝሙር ነው ቢባል ይሻለኛል እኔ አሁን ከዘፈን ምን ጥቅም አለ እስቲ ዘለዘለ ከጎችም ነቀል ምን ይጠቅማል
أسامة مو نملكه وجبي راسين أمونيا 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 በአባታችን ቤት የተነሱልን ዘማርያም ሴትና ወንዶች አላቸው መልእክት አንገልም እስቲ አንገልም ለመግደል አልተጠራን አጥብቶ ጠፊዎችም አይደለም ለማልማት ነው ተጠራን እስቲ ለማልማት ነው ተጠራውት ሰውስ ትንሽ ነገር ስታባበረታቱ ይጭላል ያድጋል ይወጣል ነገ ሰው ይሆናል يا مرام هاروبنا اللي تنتصرها في تلفزيون على ياتشو لونت سيمو كرو لصوص سيمو كرو بقبل نجر بكر سياسرو عندي سوص ياسر السو هدي الدبل عند بير رابي رو هوب زت فتاو كي غير ما تشوف زارة إرباس يمين بام ميغرم ميغرم وسط من يتعلو من يعلو هو تيلي عندو أرا يسوس يادنا አባካቹ አንድ ነገር ልንገራችሁ የቁጥሩ መጀመሪያ 0 ነው ከ0 ነው የሚጀምረው የፈለገ ቢሆን 0 ብለ ነው አንድ የምትለው ማንም ሰው ቁጥር ሲጀምር 100 ብሎ ይጀምራል አይ ምንድነው እጅ ላይ ያለው ያቦቀ ከላ የሶስ ቀን ነው ያድጋል ዋጋ ክፈልለት እስቲ አሜን በሉ አሜን ያንድ ቀን ነው ያድጋል ዋጋ ክፈልለት አንተ አትብላ እሱ ይብላ እኛ ልጃችን እንደወለደ የመጀመሪያ ልጅ እንደወለደ እንደብዩ እንደወለደ የሙሉ ጊዜ አገልጋይ ነኝ እንዲላስ የሚቀመስ ቤት ውስጥ የለምና ባሬ ቤቴ የሶስ ቀን ሳትበላ ይሄ ልጅ ታጠባው ነበር በቃ መጥባት አለበት እኔ ባልበላ እሱ መጥባት አለበት ዛሬ ማንተ ነገር ነግራችሁ አለው ለእያንዳንዳችሁ በእያንዳንዳችሁ ጉልት ነጋዴ ነሽ እስቲ አክብረሽ ጉልት ላይ አክብረሽ ንግጂ እስቲ በጧት ተነስተሽ መደብሽን ትረግርግ አርግሽ ዋር ከፍክፈሽ አጸዳርተሽ በስነ ስርዓት ቦታ ቦታቸውን አስቀምጠሽ ሲሪየስ ሆነሽ በቃ ወደ ስራ መሄድ ነው በቃ ነጋዴ ተነስተሽ ሲባላች ብድግ ሲሪየስ ለነጋዴችን ጸልያለ ሲባላች ብድግ በቃ ከነጋዴ እኮ 6 ሚሊዮን ከሚነግደው ጋር ያንቺ እኮ ሽንኩርት ቲማቲም ነው የ6 ሚሊዮን ሰጥሽ ከዛ አካባቢ ያነሳሽ ግን አንቺ ሲሪየስ ንግድ ነው ስራ ነው እስቲ አሜን ነው ከዛ ተነስተሽ ነው ነገ 6 ሚሊዮን ብር ስራ መስራት የምትችል በጃችሁ ምን አለ አቁሩት እሱን ያዛችሁ አጥቡት አጥቡት አሜን ነው አጥቡት ያድጋለ ለማጥባት ተነሱ ዋጋ ክፈሉ ተኝተን ከመግደል አጥብተን ዋጋ ከፍለን ያቺ ራይ ሞተባት ግን ችግር አለባት ተካፍሎ ይሰጣል እስቲ እግዚአብሔር ያሳያችሁ ተከፍሎ ይሰጣን ያለችው እኮ ግማሽ ግማሽ ተከፍሎ ሲሰጣቸው ከወገበታች ያለውን ይዛ ከሁለት ግሩም በዚዛ ደሙን ያጠባጣች እንደ ቄራ ሰራተኛ ያንዳንድ ሰው ቪዥን ያገርማችሁ ተከፍሎ ገሎ ሄድ የሞተ ነገር ይዞ ሄድ ምን ችግር አለበት የሱ ሞታና እስቲ የኔ በህይወት አለ በሉ ከዚህ ቀን ጀምሮ በሉ እግዚአብሔር ይረዳኛል እኔም ተነስቻ አጠባለሁ ማጥባት ምን ጀምር ከሆነ ከዚህ ቀን ጀምሮ በእጃችን ላይ ያዝነው ነገር ባጠቃላይ ነገ ያከብራል አሜን አሜን ደግም ያደርገና ሰባኪ በሰሰራት ዝማሬ ቆል በሰሰራት አሜን በሰሰራት አላደረም መጥቶ ለኢየሱስ ያለማመን ነው አሜን የጋለ ሞታ ልጅ ቢሆን ምን ይላልና ይጣቀማል ነገ ቀንበር ሰባሪ ይሆን እያንዳንዳችን እዚህ ውስጥ ያለነው ሰዎች የተንከባከቡን ነገ ፓስተር ይሆናል ነገ ለኢትዮጵያ ይጣቀማል ለነገ ለዓለም ይጣቀማል ተብሎ ማንንም ሰው ለኛ የተለየ እንክብካቤ አላደረገልን ምጎዳና ላይ ያደግን ሜዳ ላይ ያደግን ያለከብካ እንደውም የቤት ልጆች አይደለም ብዙዎቻችን ለእግዚአብሔር መንግስት አገልግሎት የተጠራን ሰዎች ብዙዎችን ተዋቂ አይቻቸዋል አንድም የቤት ልጅ የለም ብዙ ድሩዬ ማርያም በጠቅላላ ግን እኔ አሁን ለእግዚአብሔር መንግስት አገልግሎት ምን ነበርኩ አሁንም እንኳን አባቴ ሄደው
የርሶ ልጅ መጣም ያገለግላል የርሶ ልጅ እኮ ፓስተር ነው ሲሉት ያን ያን ያውራው ነው ማለት ነው ያን ያን የርሶ ልጅ እኮ ፓስተር ነው ሰው ይፋቀር ገነ እይ አይዳይተን አላወቀው አሁን ሰው ምን ብሰጣቸው ተጣለች አባቴ አባቴ እንኳን አላመነብኝም ሰውዬ አንጥቶ በቤቱ ዱርዮን ቁማርተኛውን እናንተ ቁማርተኛውን የመጨረሻ ሌባ ቁማርተኛ አባቴ በግር ብረት አስሮን ሽፉት አፌ ውስጥ M57 የሚባል ሽፉት አፌ ውስጥ ከቶ ደግቦኝ አስሮኝ በግር ብረት አስሮኝ አልጋ ስር ከቶኝ ስራ ሄደል እኔ ከአልጋ ስር ወጥቼ ታላቅ ወንድሜና ሽርጥ ጠኝ ምናምን ሽርጥ ለብሼ እጄ የግር ብረት እንዳይጠኝ ሽርጡ እንደዚህ አድርጌ ከላይ ሽርጥ ለብሼ ቀጥታ ቁማር ቦታ ሀዲድ ወ ከዚህ እያወጡ አውጣ ከዚህ በሁለት ውራ ከኪሴ እነሱ እያወጡ ምናምን የኔ እጅ ስራ ታሰረ አጣልኝ በሁለት ይወጣል ይገባል ተጫዎች አባቴን ይመጣ አንድ 30 ደቂቃ ሲቀረው ተመልሼ ሄዳለሁ ተመልሼ አልጋውን ከፍ አድርግልኝ ምናምን ብዬ ተመልሼ አልጋ አባቴ ይመጣል ያ ድርጊ ያለ አይደል አውጡት ፍቱት የሚበላውን ስጡት እዛው እንደዋለ ስ ኩማሬን ሰው ስከታከቱ እየኮነ የመጨረሻ ቁማርተኛ 42 አይነት ሲጋራ ያጨሰ ሰው እኮ ነው 42 አይነት ድሬዶ አረበርኩኝና ሶባር ጀለንደን ስቶፕ የሚባል ነው ሲጋራ ያጨሰ ሞር ኒያላ ዳንኤል ምናን አረ ስሙ ስንት ጉድ ያልተቃመ ጫት አይነት የለም ያልተጣውት የመጠጥ አይነት የለም እሱ ሰው እኮ ነው ዛሬ አገልጋዩ ምንም አይነት የጋለሞታ ልጁን የሰራዊት ጌታ እግዚአብሔር ያሰበበት ቦታ ትደርሳለህ። አሜን። እግዚአብሔር ይረዳን፣ እግዚአብሔር ያገዘን ሰዎች ሆነን በእጅሽ ምን አለ? በእጅህ ምን አለ? ምንድነው ዛሬ ኢየሱስ ተነስተዋል። አሜን ትሩ። እኛስ ምን ይዘን ልውጣ? ዛሬ ምን ይዘሽ መውጣት ትፈልጊያለሽ? እንግዲህ አሳንተ ነገር ልንገራችሁ፣ እጃችሁ ላይ ምን አለ? ኢትዮጵያ ውስጥ የበዛው ነገር አሁን በዚህ ዘመን በተለይ ምን ነው ተቀላችሁ? ወሬ እስቲ ወሬ ወይ ወይ ሀገር ነው እኮ የሚያስለቅቀው ሀገር። እኔማ ስሰማ እከሌ አገልጋይ እንዲህ ብሎ አገልጋይ በተለይ አገልጋይ ጋር አገልጋይ ወጥሮ ነው እንትራ ወረደ አገልጋይ ወጥሮ ነው ሲሉ እንደው አንዳንድ ሰዎች ስራዬ ብለው ለወሬ እኔ እንደውም ምን አልኩኝ መሰላችሁ? ተመካክረን ለእንደዚህ አይነት ሰዎች እደ ጥበብ እንክፈትላቸው እውነቴን እያወሩ ከሚውሉ እደ ጥበብ ምናምን አድርገን ከፍተን ነጠላ ምናምን እንግዛላቸውና ይቋጩ እየቋጩ ያ ምስቲ አሜን ወሬ አንፈልግም። እኛ የሚሰራ ሰው ነው የምንፈልግ። አገራችንም የምታድገው ቤተክርስቲያን የምታድገው ሰራተኞች ሲሆኑ ወሬኞች ሲበዙ አይደለም። ዛሬ በእጅሽ ምን አለ? ዛሬ በእጅ ምን አለ? የሰራዊት ጌታ እግዚአብሔር እንደዚህ ይላቸዋል፣ በእጃችሁ ያለውን ነገር እባርካለሁ፣ ተነሱ ስሩ ይላል የሰራዊት ጌታ እግዚአብሔር። አሜን ነው። እኛም ባሪያዎቹ ተነስተን እግዚአብሔር አምላክ ምን ይልና ያጣል። መከናወን ትፈልጋለህ? እጅ ላይ ምን አለ? መነገር ትፈልጋለህ? ነገ ባለ ነገር ተነሳ ነገ ባለ ነገር። 10 ብር ይዘህ ለማጥፋት ከምትሮጥ የ10 ብር መርፌ ይዘህ በየሰፈሩ ትየትና መርፌ ይፈልጋሉ፣ መርፌ በየቤቱ እናቀርባለን። ምን ነው አንዳንዱ ምን መርፌ ተሰርቶ ምናምን ያለ በቃ ያው ነው። እውነቱን ልንገራችሁ፣ በቃ ተነሳ፣ ነገ ለስራ ተነሳ፣ ነገ ቪዥን ይዘህ ተነሳ፣ ነገ የሚንቀሳቀስ ነገርታል። ከዛ በኋላ የምታወራው ነገር ይኖራል። ነገ ኢንቨስተር ስትሆን መርፌ እኮ ነበር የምነግደው ትላለህ። እኛ ግን አሁኑ ትውልድ አንፈልግም። በአንዴ ዱቄት ፋብሪካ ነው የምንፈልገው። በአንዴ ጫት እንደቃመሰው በአንዴ ዱቄት ፋብሪካ። የለም አይመጣ፣ የለም ያድጋል በል ውስጥ ያልሞተ ራእይ አለኝ በል ውስጥ የሚንቀሳቀስ ራእይ አለኝ በል ውስጥ ያድጋል በል ውስጥ ትልቅ ይሆናል በል ውስጥ ከፍ ይላል በል ውስጥ ሃሌሉያ። የሚያድግ ራእይ፣ ያልሞተ ራእይ፣ ትልቅ የሚሆን ራእይ፣ ነገ ሰው የሚያደርግ ራእይ፣ ነገ ለሰው የሚተርፍ ራእይ። ይሄ ልጅ አይሙት ይደግ እሷ ጋር። ምክንያቱም ነገ ሰው ከሆነ የኔን ብቻ ሳይሆን የእሷንም ቀንበር ይሰብራል። ይደግ አይሙት። ወይ እንዴት ያስደስታል! የጌታ ክብር ለንጉሥ ይሁን። አረ እባክህ
እግዚአብሔር በእጅ ምን አለ ይላል ያከብራል እሱን ይዘን እንነሳለን ነው አዎ እነዚህ ክፉ ሐሳቦች ከላያችን ላይ እንናርቅ ያልሞተ ምን ኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የምስራች ድምጽ የመገናኛ ዘዴዎች አገልግሎት በአዲስ አበባ ቦሌ መንገድ አሳይ ትምህርት ቤት ወይም ኒውዮርክ ካፌ ፊት ለፊት ጌቱ ቢዝነስ ማዕከል 3ኛውን የመንፈሳዊ መጻሕፍትና የካሴት መደብር ከፈተ። የትምህርት መለኮት የመንፈሳዊ መጻሕፍትን እንደዚሁም በኦዲዮ በቪዲዮ የተቀረጹ መዝሙሮችንና መንፈሳዊ ፊልሞችን በጅምላ በችርቻሮ የሚያከፋፍል ስለሆነ መጥተው ይጎብኙን። በመደብሩ አገልግሎት ይደሰታሉ ይረካሉ። ዘመን ይመጣል ያልፋልም። እግዚአብሔር ግን ሁሉን አሳልፎ በዘመኑ ላይ ለዘላለም ይኖራል አሜን ስማ በለው ጌታ ኢየሱስ ነው 0111 5746 43 0911 65 65 53 የፖስታ ሳጥን ቁጥር 1366 አዲስ አበባ